ጤና ስጥልይ ተመልካቾቻችን እንደምላላችው ይህ አውሎ ሚዲያ ነው የዛሬ ሰኔ 10 2013 የአውሎ ማለዳ ወሬዎች ነው ጀምረዋል ከወሬዎች ጋር በቃላ ለምራውነ በቅድሚያም አረስት ዜናዎቹን ልንገራችው አቃቢ ህግ ተልኮ ተቀብላ አርቲስታ ጫልኩ እንዲሳን ገላንኮ እንደምኔም በመውሰድ ግድያ ቦታ አመሻሽ ታለች ተብላ የተከሰችው ለአምሮ ትከማል ላይ በስር ፍርድ ቤት የተሰጠውን ብይን ማስረጃ ያላገናዘብ ነው ሲል አጣጣለም የአገው ብሔራዊ ሸንጎ በቀጣይ አገራዊ ምርጫ ቢያሸንፍ የአገው ህዝብ በራሱ የሚተዳደርበትን ክልል እንደሚመሰረት አስታወቀም የአገው ብሔራዊ ሸንጎ በአማራ ክልል ሶስት አካባቢዎች ይወዳደራል ተብሏል በሌላ በኩል የቅማት ዲሞክራሲያዊ ፓርቲ በበኩሉ በቀድሞ ሰሜን ጎንደር 23 ጩዎችን ለፌራልና ክልል ምክር ቤቶች እንደሚያወዳድር አመላክቷል በዝርዝር እናየዋለን ጠቅላይ ሚኒስትር ዶክተር አብይ አህመድ መላው አለም በምርጫ ቀን ይጋጫሉ ሲለን እኛ ደግሞ እናስተምራቸዋለን ሲሉ ተናገሩም ብሪታንያ ከኢትዮጵያ ዘረፍቻቸውን ቅርሶች ለመሸጥ ያወጣቸውን የአራጭ ጨረታ አገደች ሱዳን የመከፋፈል አደጋ ትጋርጦባታል እውነታዊ ነው ሲሉ የአገሪቱ ጠቅላይ ሚኒስትር ሀብዱላ ሀምዱክ ተናገሩ የአሜሪካው ፕሬዚዳንት ጆ ባይደን ና የሩሲያው ፕሬዚዳንት ቪላድር ፑቲን ትላንት ተገናኝተው መወያጅ ጀምረዋል ተመልካቾቻችን ወደ ዝርዝሩ አልፋለው አብራችን ቆዩም በላምሮት ከማላ የተሰጠው ብይን ማስረጃውን ያላገናዘበ ነው አለው አቃቢ ህግ ተልኮ ተቀብላ አርቲስታ ጫልኮ እንዴትሳገላን ኮንዶሚኒየም በመውሰድ የግድያ ቦታ ታለች ተብላ የተከሰችው ለአምሮት ከማል ላይ በስር ፍርድ ቤት የሰጠውን ብይን ማስረጃ ያላገናዘበ ነው ብሏ አቃቢ ህግ ያለው በትላንትናው በጠቅላይ ፍርድ ቤት ሁለተኛ የግባይ ሰሚ በነበረበት ክርክር ወቅት ነው ተብሏ ተከሳሽ ለአምሮት ከማል ከሁለት ወር በፊት በፌራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የጸረ ሽብርና ህገ መንግስት ጉዳዮች ወንጀል ችሎት በተከሰሰችበት ወንጀል የቀረበ የሰውና የሰነድ ማስረጃ ወንጀሉ ለመፈጸመ አያስርዳም ሲል በነጻ አሰናብቷት እንደነበር ይታወቃል ሆኖም አቃቢ ህግ በእስር ፍርድ ቤት ነጻ ብሎ የሰጠውን ብይን ተገቢነት የሌለው ነው ሲል ለጠቅላይ ፍርድ ቤት ሁለተኛ ይግባይ ሰሚ ችሎቱ ይግባይ ማለት ተከትሎም በግንቦት 232013 የይግባይ ሰሚ ችሎቱ በነበረው ቀጥሮ ለማከራከር የተሰየመ ቢሆንም የቃሊቲ ማረሚያ ቤት መብራት በመጥፋቱ እናም ተከሳሽ ለአምሮት በፕላዝማ ቀርበ ሀሳብን ለማቅረብ ጥያቄ ማቅረቧን ተከትሎም ፍርድ ቤቱ ለትላንት ለዋጭ ቀጥሮ ሰጥቶ ነበረ በዚህም በትላንትናው ቀጥሮ ይግባኝ ባይ አቃቢ ህግ ተከሳሽ ከኦነግ ሚኒስትሮችን አባል ጋር ሜክሲኮ ተገናኝታ ተልኮ ተቀብላ ሀጫሉ ወደሚገደልበት ቦታ መቻሽታ መውሰዷን የሚገልጽ ማስረጃ እንዳለው መጠቆም የስር ፍርድ ቤቱ ድርጊት የሽበር ወንጀል መፈጸሙን ገልጾ በሌላ በኩል ደግሞ ተከሳሿ ነጻ ማለቱ የሚጣረስና አግባብነት የሌለው ነው ሲል መከራከሪያ ነጥብ አንስቷል ፍርድ ቤቱ በወቅቱ ያልተመዘነ ማስረጃ አለ ወይ ብሎ ላቀረበው ጥያቄ ድርጊቱ አፈጻጽም በራሱ የሽብር ወንጀል ነው በግድያ ወቅትም አብራ ነበረ ሲል ምላሽ ሰጥቷ የተከሳሽ ተከላካይ ጠበቃ የስር ፍርድ ቤት ብይን ተገቢነት ያለው ነው ማስረጃውም ተመዝኖ ነው ብይኑ ሰጠው ብይኑ ሊነቀፍ አይገባም ማለት ሟች እንደተገደለ ለምስክሩ ደውላ መናገሯንና በወቅቱ ቦታውን አላወቅኩም ብላ በአካባቢ ለነበረው ሰው ስልክ ማገናኘቷን ጠቅሶም በቦታው ስለተገኘች ብቻ ወንጀለኛ አልትባል አይገባም ሲል ምላሽ ሰጥተዋል ፍርድ ቤቱ ለላምሮት ጓደኛሽ ሲገደል በአካባቢ ያሉ ሰዎች አልጠራሽም ብሎ የማጣሪያ ጥያቄ ያቀረውላ ሲሆን ለአምሮት ከማለም በወቅት ስጮ በአካባቢ ሰው የለም ለዛ ነው ለጓደኛ የደወልኩ ስትል ምላሽ ስታለች ሲሆን ከየት የተነሳችሁት ስትባል ከሜክሲኮን የተነሳ ነው ና ብላለችም ነው ብላለች ከርሳ ጫልሁ ጋር በሳምንት ሁለት ጊዜ እንገናኛለን ጓደኛ ነው ስትል ማስር ተከሳሽ በወቅቱ እኔ እግሬ በጥይት ተመቶ ነበር ብላ ተደምጣለችም ፍርድ ቤቱ መርምሮ ብይን ለመስጠት ለሐምሌ አምስት 2013 ተለዋጭ ቀጠሮ ሰጥቷ በችሎቱ የአጫልሁ ኔሳ ባለቤትና የተከሳሽ ለአምሮት እህት ተገኝተው የተባለው የአገው ብሔራዊ ሸንጎ በቀጣዩ ሀገራዊ ምርጫ ቢያሸንፍ የአገው ህዝብ በራሱ የሚተዳደርበትን ክልል እንደሚመሰርት አስታውቋል የአገው ብሔራዊ ሸንጎ በአማራ ክልል ሶስት አካባቢዎች ይወዳደራል ነው የተባሉ በሌላ በኩል የቅማት ዲሞክራሲያዊ ፓርቲ በበኩሉ በቀድሞ ሰሜን ጎንደር 23 እጩዎችን ለፌራል ና ክልል ምክር ቤቶች እንደሚያወዳድር አመላክቷል የአገው ብሔራዊ ሸንጎ በቀጣዩ ሀገራዊ ምርጫ ቢያሸንፍ የአገው ህዝብን ራሱን በራሱ የሚተዳደርበት ክልል እንደ ነው እወቁልኛ ለው የአገው ብሔራዊ ሸንጎ በአማራ ክልል ሶስት አካባቢዎች ይወዳደራል ተብሏል የቅማት ዲሞክራሲያዊ ፓርቲ በኩል ደግሞ ሰሜን ጎንደርን ጨምሮ 23 እጩዎችን ለፌራል ና ለክልል ምክር ቤቶች እንደሚያወዳድር አስታውቋል የአገው ብሄራዊ ሸንጎና የቅመንት ዲሞክራሲያዊ ፓርቲ በምርጫ ሲሳትፉ የመጀመሪያቸው አይደለም የአገው ብሔራዊ ሸንጎ ሊቀንበር አቶ አላምራዊ ርዳው በስልክ ለዲዎች ብላይ እንደተናገሩት ከሆነ ለመጀመሪያ ጊዜ በሚሳትፉበት ስድስተኛው ሀገር አቀፍ ምርጫ በ የምርጫ ክልሎች 59 እጩዎች ለክልል ና ለፌራል ተወካዮች ምክር ቤቶች እንዲወዳድሩ አቅርቧል ሀያዎቹ ለክልል ምክር ቤት የሚወዳድሩ ናቸው ብለዋል የቅመንት ዲሞክራሲያዊ ፓርቲ ምክትል ሊቀመንበር አቶ ጉቸው ማለደ እንዳሉት ደግሞ ፓርቲያቸው በማዕከላዊ ጎንደር ዞን በጭልጋ በሁለት እንዲሁም በላይ አርማ ጭሆም በደንቢያም በቋራም በመተማና በውገራ በእያንዳንዳቸው አንዳንድ አጠቃላይ በዘጠኝ የምርጫ ጣቢያዎች ሀያ ሶስት እጩዎችን ለሁለቱ ምክር ቤቶች እንዲወዳደሩ አቅርቧል አስራ አራቱ ግን ለክልል ምክር ቤት የሚወዳደሩ ናቸው ተብሏ በመራጮች ምዝገባ ወቅት ከጸጥታ መደፍረስ ጋር በተያዘ ና በሌሎች ምክንያቶች በተለይም በዋግምራና ቅማንት አንዳንድ አካባቢዎች የተፈለገውን ያህል መራጭ እንዳልተመዘገበ የአገው ብሔራዊ ሸንጎ ሊቀን ብራቱ አላምራዊ እርዳው ለዶችቤሌ ተናገ ተናግረዋ በምራጮች መዝገባ ወቅት ከጸጥታ መደፍረስ ጋር በተያያዘ ና በሌሎች ምክንያቶች በተለይም በዋግምራና ቅማንት አንዳንድ አካባቢዎች የተፈለገውን ያህል መራጭ እንዳልተመዘገበም የአጎብሔሬሽን ጎሊ ቀንበር አቶ አላምራ ይርዳው ገልጸዋ የቅማን ዲሞክራሲያዊ ፓርቲ ምክትል ሊ ቀንበር አቶ አውግቸው የጸጥታ ችግር ምክንያት በላይ አርማጮ በጭልጋ ቁጥራ አንድና ቁጥር ሁለት የምርጫ ክሎች የመጀመሪያ ዙር ምርጫ አይካሄድም ብለዋ የአጎብ ሸንጎ በምርጫ ቢያሸንፍ ያገው ህዝብ በራሱ የሚተዳድርበትን ክልል እንደሚመሰርትም ፓርቲው አክሏ ሆኖም ፓርቲው ወዳደራለሁ የሚልባቸው አካባቢዎች የጋራ ቁርስ እንሌላቸው በመልካ የተለያዩና የተራራቁ ሆኖ ሳለ እንዴት በአንድ ክል ሊተዳደሩ ይችላሉ የሚል ጥያቄ ከደው ቸብላ የቀርብላቸው የፓርቲው ሊቀንበር አቶ አላምራው አሁን በዚህ ጉዳይ ላይ የሚሰጡት አስተያየት እንደ ልምላሽ ሰጥተዋል የፖለቲካ ፓርቲዎች የጋራ ምክር ቤት ከተመሰረተ ጀምሮ በፓርቲዎች መካከል የተሻለ መግባባትና በተግባር የተደገፈ ስራዎች መሰራታቸውንም አቶ አላምራው ተናግረዋል ነው የተባለው ጠቅላይ ሚኒስትር ዶክተር አብይ አህመድ መለው አለም በምርጫ ቀን ይጋጫል ሲሉን እኛ ደግሞ እናስተምራቸዋለን ሲሉ ተናገሩ ጠቅላይ ሚኒስትር ዶክተር አብይ አህመድ ትላንት በጅማ ከተማ ነዋሪዎች ባሰሙት ንግግር መለው አለም በምርጫ ቀን ይጋጫሉ ሲለን እኛ ደግሞ እናስተምራቸዋለን ሲሉ ተናግሯ ጠቅላይ ሚኒስትሩ ይህን ያሉት በምርጫ ሁለት መራጮች ድምጽ ከመስጠት ጎለጎል ዛፍ መበትከል ለዓለም ትምህርት የሚሆን ተግባር እንዲያከናውኑ ባሳሰቡበት መልክታቸው ነው በሚቀጥለው ሰኞ በምናደርገው ምርጫ ዲሞክራሲን እንተክላለን ዛፍ እንተክላለን ያለበት ዋናው ምክንያት መላው ኢትዮጵያ እንደዚህ እንደ ጅማ አረንጓዴ ለብሶም ላይን የማይጠገ ውብ እንዲሆን ካለም ፍላጎት ነው ያሉት ዶክተር አብይ የጅማ ነዋሪዎችም ሆኑ ኢትዮጵያውያን በእለቱ ችግኝ እንደሚተክሉም በእርግጠኝት ተናግረዋል ጠቅላይ ሚኒስትሩ በጅማ ዩኒቨርሲቲ ስቴዲየም ለተሰበሰቡ በ ሺዎች ለሚቆጠሩ ደጋፊዎቻቸው ባሰሙት ንግግር ራሳቸው የመሩት ብልጽግና ፓርቲም ሆነ በሌሎች ፓርቲዎች ውስጥ የማያስፈልጉ ያላቸውም ግለሰቦች ግብር ዘርዝረዋል ከብልጽግናም ሆነ ከሌላ ከህዝባችን የሚሰርቅ ሌባ አያስፈልግም ከብልጽግናም ሆነ ሌላ ጠዋት ማታ ሰርቶ የኢትዮጵያን ብልጽግናና ልማት የማያረጋግጥ አያስፈልግም ብለዋል ጠቅላይ ሚኒስትሩ በሰነ 14ቱ ምርጫ ከሚፎካከሩ ኃይሎች መካከል ኢትዮጵያን የሚወዱም ኢትዮጵያን ማገልገል የሚፈልጉም የኢትዮጵያን አንድነትና ነጻነት የሚያከብሩ ላሏቸውም ተወዳዳሪዎች መልካም እድል እንዲገጥማቸው አምኝተዋል ፓርቲ ቢሆን የኢትዮጵያ ህዝብ እኩልነት የኢትዮጵያን ህዝቦች አንድነት እንዲሁም የኢትዮጵያን ለአፍሪካ ህዝብ ፈርጥ መሆን አምኖ ለሚሰራ ተወዳዳሪ የመልካምኞታቸውን አስተላልፈዋል ሲል የዘገበው ኢትዮጵያን ሳይደር ነው ሱዳን የመከፋፈል አደጋ ትጋርጦባታል እውነታዊ ነው ሲሉ ጠቅላይ ሚኒስትር አብድላ ሐምዱክ ተናገሩ ጠቅላይ ሚኒስትር አብድላ ሐምዱክ በተንቀሳቃሽ መልእክት እንዳሉት ከሆነ ሱዳን አሁን ላይ ሁኔታ ውስጥ እንደምትገኝ ተናግረዋል ባለፉት ቀናት ሱዳን የጸጥታ መደፍረስና መበላሸት እንዳጋጠማት የተናገሩት ጠቅላይ ሚኒስትሩ እውነታ ሀገሪቱን የመከፋፈል አደጋ ውስጥ መግባቱን ያሳያል ብለዋል አሁን ላይ ሀሳብን የመግለጽ እንቅስቃሴ ወደ ዝርፊያና ማስፈራረት መለወጣቸውን ጠቅላይ ሚኒስትር አብድላ አምዱክ በመልእክታቸው አስታውቀዋል ቀጥተኛ ጥቃቶች ግድያዎች በሀገሪቱ በከፍተኛ ሁኔታ መበባሳቸው መሆናቸውን የገለጹት በሴቶች ላይ ጥቃት እየደረሰ መሆኑን ያነሱት ጠቅላይ ሚኒስትሩ ለውጥ እንዲመጣ ያደርጉ ኃይሎች አሁን ላይ በአገሪቱ ምን እየተካሄደ እንደሆነ ሊገነዘቡ እንደሚገባ ገልጸዋል ሁሉም የአገሮች ጸጥታ እንዲስተካከልና ወደነበረበት እንዲመለስ ማድረግ እንዳለበትም ጥሪ አቅርበዋል በፈረንጆቹ ሰኔ 3 ቀን 221 ዜጎች በሰለጠነ መንገድ ሀሳባቸውን ቢገልጹም የቅድሞ አስተራሩ ወኪሎች አጋጣሚ በመጠቀም ለብጥብጥ እንደተጠቀሙበት ገልጸዋል የሱዳን ለዋላዊ የሽግር መንግስት የሚመራው ጀነራል አልቡርሃን እና በጠቅላይ ሚኒስትር አብድላ ሐምዱክ መካከል ከፍተኛ ልዩነት እንዳላቸው ይነግራል በሌላ በኩል የሱዳን ሚኒሻዎችን የሚመሩት ሃሚቲም በወታደራዊ ኃይሉ መካከልና በሲቪል ኃይሉ መካከል ተሰንቅረው ልዩነታቸውን ይዘው ቀርበዋል ሱዳን አሁን ላይ በልዩነት ብቻ ሳይሆን በአመፅም እየተናጠች ነው ተብሏል ብሪታንያ ከኢትዮጵያ ያዘረፈቻቸውን ቅርሶች ለመሸጥ ያወጣቸውን የአራጭ ጨረታ አገደች በለንደን የሚገኘው ኢትዮጵያ ኤምባሲ እንዳስታወቁ በጼ ቴዎሮስ የንግዝና ዘመን በእንግሊዞች ተዘርፈው የተወሰዱ ቅርሶችን በፈረንጆች እስከ ዛሬ ሰኔ 172221 ዓመት ድረስ የሚቆይ የሀራጅ ሽያጭ ማስታወቂያ ወጥቶባቸው ነበረ ይሁንና ኤምባሲው ጉዳዩን ከሚመለከተው የብሪታንያ ባለሥልጣናት ጋር ባድረገው ውይት ጫራታው እንዲታገድ ማድረጉ ተገልጿል የብሪታንያ መንግስት ባህራጅ ለመሸጥ ማስታወቂያ ወጣባቸውን ቅርሶች አጼ ቴዎድሮስ በመቅዳል ጦርነት በእንግሊዝ ጦር መሸነፋቸውን ተከትሎ ጦሩ ወደ ለንደን ሲመለስ የዘረፋቸው መጽሐፍ ቅዱስ መስቀል አልባሳትና ሌሎች ከወርቅና ከዝወን ጥርስ የተሰሩ ጌጣጌጦች ናቸው ይሁንና ኤምባሲው ባደረገው ዊት እነዚህ ቅርሶች የኢትዮጵያ ከዚህ በፊት ያሁኑና የወደፊት ትውልድ ቅርሶች በመሆናቸው ወደ ኢትዮጵያ ልመለስ ይገባል በሚል ለብሪታንያ መንግስት ጥያቄ አቅርቧል ነው የተባለው በተደረገው እነዚህ ቅርሶች የወጣባቸውን የአራጅ ሽያጭ ማስታወቂያ ያሰረዘ ሲሆን ቅርሶቹ በቀጣዩ ወደ ኢትዮጵያ የመለሱበት መንገድ እንደሚያመቻቹ ተጨማሪ ውይይቶችን ማድረግ እንደሚቀጥል ኤምባሲው አስታውቋል በተረገ ውይይት እነዚህ ቅርሶች የወጣባቸው የአራድ ሽያጭ ማስታወቂያ የተሰረዘ ሲሆን በቀጣይ ወደ ኢትዮጵያ የሚመለሱበት መንገድ እንደሚያመቻች ተጨማሪ ውይቶች ማድረግ እንደሚቀጥል ነው ኤምባሲው አስታውቋል የመቅደላ ጦርነት በ 9 አጼ ቴዎድሮስ የእንግሊዝ ዜጎችን ምክንያት ምክንያትና እንግሊዝ ዜጎቿ እንዲለቀቁ ያቀረበችውን ጥሪ ምላሽ ባለማግኘቱ የተነሳ የተካሄደ ጦርነት መሆኑ ይታውሳል እንግሊዝ ወደ ዜጎቿን ለማስለቀቅ ወደ አጼ ቴዎሮስ ጦር በመላክ ጦርነቱ የተካሄደ ሲሆን አጼ ቴዎድሮስ በጦርነቱ መሸነፋቸውን ተከትሎ እጅ ላለመስጠት ራሳቸው እንዳጠፉም በባህሩ ዘውደ የተጻፈ ኢትዮጵያ ታሪክ ያስረዳ እንግሊዞቹም ንጉስ ራሳቸው ማጥፋታቸውን ተከትሎ ልዑል አለማየው ቴዎድሮስን ጨምሮ የንጉስን የራስ ጸጉር መጽሐፍና የተለያዩ ቅርሶች ይዘው ወደ እንግሊዝ መመለሳቸው ይጠቀሳል። ታዲያ ባለፈው ዓመትም የንጉሱ የራስ ጸጉር ወደ ኢትዮጵያ መመለሱ የሚታወቅ ነው የዩናይትድ ስቴትሱ ፕሬዚዳንት ጆ ባይደን ና የሩሲያው ፕሬዚዳንት ቪላዲር ፑቲን ተገናኝተው እየመከሩ ነው የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን ና የሩሲያው ፕሬዚዳንት ቪላዲር ፑቲን በከፍተኛ ደረጃ ሲጠበቅ የቆየው ጉባኤቸውን ስዊዘርላንድ ዋና ከተማ ጄኔቫ ውስጥ ትላንት ጀምረዋል ስዊስ ጉባኤውን እንድታስተናግድ የተመረጠችው ከፖለቲካው ገኝተኝነት የራቀት ታሪክ ስላላት ሲሆን ሁለቱ መሪዎች እንደተገናኙ ጋዜጠኞች ፊት በነበራቸው አጭር ቆይታ በዩናይት ስቴትስ ና ሩሲያ ጋዜጠኞች ግፊት እና ትረምስ መሃል በአጭሩ ምስጋና ተለዋውጠዋል ሚስተር ፕሬዚዳንት ዛሬ ጉባኤያችን እንድናደርግ ስላሳዩት ተነሳሽነት አለው ጉዞ ረጅም እንደነበር አውቃለው ዩናይትድ ስቴትስ በከፍተኛ ደረጃ እንዲነጋገሩባቸው የሚያስፈልጉ ብዙ ጉዳዮች አሉ ስብሰባችን ውጤታማ እንደሚሆን ተስፋ አድርጋለሁ ብለዋል ፑቲን ባይደን በአስተርጓሚ ፕሬዚዳንት ባይደን በበኩላቸው አመሰግናለው ቅድም ውጭ እንዳሉት ምንጊዜም ቢሆን በግንባር መገናኘቱን የሚሻለው ማለት መልሰዋ። ሁለቱ ወገኖች በንግራቸው ችት ትብር ተስፋ እንደሚኖር ሲያሰምሩበት ቆይተዋል ሆኖም ውጥረት በተሞላበት የሁለቱ ሀገራት ግንኙነት የሚል ጉጉት ላለመቀስቀስ ጥረት አድርገዋል ይልቁን የሁለቱ ሀገራት መሪዎች ንግግር ይበልጡን ያሉ ቅሬታዎችን የሚያሰሙበት ከመሆን ባለፈ ጥልቅ ስምምነት ይወጣዋል ጥብሎ አይጠበቅም አንድ ከፍተኛ የዩናይትድ ስቴትስ ባለስልጣን በፕሬዚዳንት ባይደን ስዊዘርላንድ ጉዞ ኤርፎርስ ዋን አውሮፕላን ላይ ለጋዜጠኞች በሰጡት ቃል ብዙ የጎላ ውጤት የሚጠበቅ አይደለም ብለዋል የሩሲያ ፕሬዚዳንት ጄኔቫ እንደደረሱ ወዲያውኑ ወደ ጉባኤው ስፍራ የተጓዙ ሲሆን ፕሬዚዳንት ባይደን ጉባኤው ቦታ የደረሱት ከፑቲን በኋላ ነው ይህም እንደ አውሮውያን አጣጠር በ2018 የሩሲያ ፕሬዚዳንት ሄልሲንኪ ላይ ቀድሞቸው የተገኙትን የወቅቱን የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ከግማሽ ሰዓት በላይ ያስጠበቁበት ሁኔታ እንዳይደገም ሆይት ሀውስ የዲፕሎማሲ መላ እንደሆነ ገልጿል ሁለቱ መሪዎች ከተጨባበጡ በኋላ ወደ ስብሰባቸው የገቡ ሲሆን መጀመሪያ ላይ የዩናይትድ ስቴትስ ፕሬዚዳንት የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ፕሬዚዳንት ፑቲን ደግሞ የውጭ ጉዳይ ሚኒስትራቸውም ሰርጌ ላብሮም ይዘው ስብሰባቸውን ያካሄዱ ሁለቱም አስተርጓሚዎች ይኖሯቸዋል የተባለም ከመጀመሪያው አጭር ስብሰባ በኋላ ሁለቱ መሪዎች ተጨማሪ ልካቸውን ይዘው ውይይቱ የሚቀጥል ሲሆን አንድ የዩናይትድ ስቴትስ ከፍተኛ ባለስልጣን እንዳሉት ከሆነ ቢያንስ አራት ሰዓታት ውይይታቸው ይወስዳል ተብሎ ይጠበቅ ነበር ተመልካቾቻችን የዛሬ አውሎ ማለዳ ወሬሽ ነበሩ ኮሮሽ ጋር ቆይታ ያረኩት በቀላል አምራውኔ መልካም ጊዜ ምኛለሁ